እነሆ መቆያ በመቆያችን እናቆያችሁ። ግብጽና የጦርነት ገጠመኛ ዛሬ ወደ ግብጽ እንመለከታለን። ግብጽ ለጦርነት እየተዘጋጀች ነው። በሊቢያ በሚደረገው የርስ በርስ ጦርነት ለጀነራል ሃፍተር ወግና በግንባር ሳተፋለሁ ብላ ሰራዊቷ በውጊያ ልምምድ እንዲጠመድ አድርጋለች። በርግጥ የውጊያ ልምምዷ ከሊቢያው ግጭት በተጨማሪ ለሌላ ጉዳይ ለመጠቀም አስባም እንደሆነ አረጋግጦ መናገር ለጊዜው ያስቸግራል። በመሰረቱ የጦር ልምምድ ሲደረግ እውነተኛውን ምክንያት የሚያውቀው ያው ባለቤቱ ነው። ግብጽ በተለይም ከእንግሊዞች የሞግዚት አስተዳደርነት ነፃ ከወጣች ወዲህ በተለያዩ ውጊያዎች ተካፍላለች። በየጊዜው የሰውና የጦር መሳሪያ ብልጫ ይዛ ጦርነት ውስጥ ገብታለች። ግን አንድም ጊዜ ድል ሲቀናት አልታየችም። ከእስራኤል እስከ ሊቢያ፣ ከየመን እስከ ሊባኖስ በቀጥታና በአጋዥነት በውጊያ ተሳትፋለች። ግን የጎላ የድል አድራጊነት ዕድል አልተጻፈላትም። በአሁኑ ወቅትም ከፍተኛ የጦር ድርጅት እንዳላት ተመዝግቧል። ከአሜሪካ በየዓመቱ ከምታገኘው የ1 ቢሊዮን ዶላር ወታደራዊ እርዳታ እየታገዘች በመቶ ሺዎች የሚቆጠሩ ወታደሮችን አሰልጥናለች። ዘመናዊ የሩቅ ርቀት ማጥቂያ መሳሪያዎችና የጦር ጀቶች ጭምር መታጠቋም ተጽፎላታል። ግን ከሳዑዲ አረቢያ ጋር ወግና በየመን በተካፈለችበት ጦርነት ስሟ ጎልቶ አልተሰማም። አሁን እንዘምትበታለን በምትልበት የሊቢያው ጦርነት ያላት አቅምም ምን ያህል ተጽዕኖ እንደሚያሳድር ወደፊት የሚታይ ይሆናል። እስከዚያው እኛ ግብጽ ነጻ ከሆነችበት ጊዜ ወዲህ ያለውን የጦርነት ገጠመኛን እያስታወስ እንቆይ። ሰኔ 1959 ዓመተ ምህረት በፕሬዝዳንት ጋማል አብደል ናስር የምትመራው ግብጽ እስራኤል የራሷን መንግሥት ከመሠረተችበት ቀን ጀምሮ ዕውቅና አልሰጥ ብላ ለጦርነት ሰራዊት አስከትታባታለች። እስራኤል በአረብ ሀገሮችም ተከባ በጦርነት በነበረችበት ወቅት በግንባር ተዋግታታለች። የስዊዝ ሰርጥንም ተቆጣጥራ መተላለፊያውን ዘግታባታለች። እስራኤል ነጻ ሀገር ከሆነች 8 ዓመታት በኋላ የስዊዝ ካናልን በተቆጣጠረችው ግብፅ ላይ ጦርነት ከፈተች። አላሸነፈችም ግን የተባበሩት መንግሥታት ድርጅት ሽምግልና ገብቶ እስራኤል የስዊዝ ካናልን ሰርጥ ከግብፅ ልውሰድ ማለቷ አልተተው፣ ግብፅም የእስራኤልን መርከቦች አላሳልፍም ላትል አፈጣጥሞ በመሐላቸው የሚታዘቡ ወታደሮች እንዲሰፍሩ አድርጎ ነበር። ፕሬዝዳንት ናስር በሰኔ 1959 ዓ ም ጦርነት ለመክፈት ሲያስቡ መጀመሪያ የወሰዱት እርምጃ የተባበሩት መንግሥታት ድርጅት ታዛቢ ወታደሮችን ከስፍራው ማባረር ነበር። እስራኤልን መርከቦችም እንዳይተላለፉ አግደው ስፍራውን በወታደሮች አስጠበቁት። ጦርነቱ የማይቀር ሆነ። ለእስራኤል ዕውቅና ያልሰጡት ጎረቤቶቿ ሶርያና ጆርዳን፣ ኢራቅም ጭምር ከግብፅ ጋር ሆነው እስራኤልን በጦርነት ከበቧት። የዛሬው ጉዳያችን የግብፅ ጦርነት ተሳትፎ ስለሆነ በሶርያና በዮርዳኖስ ግንባር የነበረውን አልጠቅሰውም። ግብፅ ወታደሮቿን በሁለት ግንባር አሰለፈች። አንደኛውን በእስራኤል ድንበር በኩል በሚገኘው የሲናይ ወሽመጥና የተባበሩት መንግሥታት ድርጅት ወታደሮች በሰፈሩበት ጋዛና ሻርም አልሻክ በኩል አሰለፈች። በግንቦት መጨረሻ ከጆርዳን ጋር በተስማሙበት መሠረት የጆርዳንን ወታደሮችና ከኢራቅ ለእገዛ የደረሱትን ወታደሮች ጭምር የሚመሩት የግብፅ ጄኔራል እንዲሆኑ ተስማምተዋል።
ዙሪያ ከበባ ሊደረግባቸው መሆኑን ያወቁት የእስራኤል ተፎካካሪ የፖለቲካ ፓርቲዎች የአንድነት መንግስት ፈጠሩና ለጦርነት ዝግጅት እንዲደረግ ወሰኑ። በማግስቱም የእስራኤል የመከላከያና ተጠባባቂው ኃይል በወታደራዊ ግዳጅ ልምምድ አደረጉ። ለዚያ ጦርነት ግብጽ እያንዳንዳቸው ከ12000 እስከ 15000 ወታደሮች የሚያካትቱ 7 ክፍለ ጦሮችን አሰለፈች። ከነዚህ ውስጥ 4ቱ ብረት ለበስ ሲሆኑ 2ቱ የእግረኛና አንደኛው የብረት ለበስ የታጠቀ እግረኛ ክፍለ ጦር ነው። በአጠቃላይ 100000 ወታደሮችን 950 ከሚሆኑ ታንኮች ጋር በሳይናይ ግንባር አሰለፈች። ግብጽ 420 የሚሆኑ ቦምብ ጣይ ተዋጊ አውሮፕላኖች ሲኖሯት አብዛኞቹ በጊዜው ዘመናዊ የተባሉት ሶቪየት ሰራሽ የሆኑት ሚግ 21 ጀቶች ናቸው። እስራኤል ከግብጽ ጋር በሚያዋስናት ድንበር ያሰለፈችው 3 ክፍለ ጦሮች ብቻ ሲሆን 6 ብረት ለበስ፣ 1 የእግረኛ፣ 1 የሜካናይዝድ፣ 3 የአየር ወለድ ብርጌዶች አካታበታለች። በአይሮፕላን ረገድም መካከለኛ ቦምብ ጣይ የሆኑ 30 የሚሆኑ ቲዩ 16 ተዋጊ ጀቶችን በዚያ ግንባር በኩል አሰልፋለች። እስራኤል በአጠቃላይ 70000 ወታደሮች ከ700 ታንኮች ጋር በሳይናይና በጋዛ ሰርጥ የውጊያ መስመራቸውን አስይዛለች። በሰሜን ባለው ግንባር እስራኤል 3 ብርጌዶችን ያካተተ 1 ክፍለ ጦር ብቻ ስታሰልፍ፣ ግብጽ 4 ክፍለ ጦሮችን አሰማርታለች። አካባቢውም በፈንጂ የታጠረ የተጠናከረ ምሽግ ሰርታበታለች። እስራኤል ጦርነቱን በአየር ድብደባ ጀመረች። እቅዷ በብዛት የማትወዳደረውን የግብፅን አየር ኃይል ቀድማ ከጥቅም ውጭ ማድረግ ነበር። ግብጾች ባልጠረጠሩበትና ጦርነቱን ትከፍታለች ብለው ባላሰቡበት ግንቦት 26 ቀን 1959 ዓ.ም ተዋጊ ጀቶቻቸው ከመሬት ሳይነሱ ከጥቅም ውጭ ሆኑ። ገና ጦርነቱ ሳይጀመር የእስራኤል ጀቶች የግብፅን የጦር አውሮፕላኖች በማረፊያቸው ላይ እንደቆሙ ቀጠቀጧቸው። ከራዳር እይታ ውጭ ለመሆን እንዲመቻቸው በሜዲትራንያን ባህርና በቀይ ባህር ላይ ዝቅ ብለው እየበረሩ ያለ ተከላካይ የግብፅን አውሮፕላኖች አንዳችም እንቅስቃሴ ሳያደርጉ ባሉበት አስቀሯቸው። በአንድ ወቅት የዚያን ጊዜው የአየር ኃይል ጀት አብራሪ የነበሩት ሁስኒ ሙባረክ እንዳሉት አውሮፕላናቸው የተመታባቸው አብራሪዎች እንደ እርሳቸው ከሰፈራቸው በእግራቸው ወደ ከተማ መግባት ነበረባቸው። እስራኤል ከተጠበቀው በላይ ውጤት አገኘችበት። 338 የሚሆኑት የግብፅ አውሮፕላኖች በሰዓታት ውስጥ ሲወድሙ 100 የሚሆኑ አብራሪዎቿም ተገደሉ። በተጨማሪም ራዳሮችና ሚሳይሎች ወድመውባታል። የእስራኤል አየር ኃይል ይህን ከፍተኛ ውጤት ሲያገኝ 19 አውሮፕላኖች ሲመቱበት አብራሪዎቹም ተማርከዋል። ይህ ውጤት አውሮፕላኖቹ ያለምንም ከልካይ በግንባር የተሰለፈውን የግብፅን የምድር ኃይል ተመላልሰው ለመቀጥቀጥ አስቻላቸው። በሁለቱ ግንባር የተሰለፈው የግብፅ ሰራዊት ለአውሮፕላን ጥቃት ተጋለጠና የእግረኛውን ጥቃት መመከት አዳገተው። በሦስቱም ግንባሮች የእስራኤል ጦር በተከታታይ ድል እያደረገ ቁልፍ ቦታዎችን ተቆጣጠረ። ካሃኔኑስ፣ ሻህዛውድ፣ ራፋህ፣ አሪሽ፣ ኡምካቴፍ በተከታታዮቹ ቀናት በእስራኤል እጅ ገቡ። በተያዙት አካባቢዎች የሚዋጉት የግብፅ ወታደሮችም ከፍተኛ ጉዳት አጋጠማቸው። ካሃኔኑስና ራፋህን የተቆጣጠረው የእስራኤል ጦር የጋዛ ሰርጥን ከመያዝ እንዲዘገይ ካቢኔው ወስኖ ነበር። ነገር ግን የተባበሩት መንግሥታት ድርጅት የተኩስ አቁም ስምምነት እንዲደረግ ጥረት ላይ ነበርና ከስምምነቱ በፊት ወታደሮቻቸው እንዲይዙት የመከላከያ ሚኒስትሩ ሙሼ ዳያን ትእዛዝ ሰጡ። ጋዛ ሰርጥንም እስራኤሎቹ ተቆጣጠሩት። የስዊዝ ካናልን ላለማስደፈር ግብጾቹ ጠንክረው ተዋግተዋል። ግን አቡ አጌላ በእስራኤል ቁጥጥር ሲገባ የጦር ሚኒስትሩ ፊልድ ማርሻል አብዶል ሐኪም አሜር ወታደሮቹ ቦታውን ለቀው እንዲወጡ ትእዛዝ ሰጡ። ይህ ትእዛዝም የግብፅ የጦር ኃይል ጦርነቱን እንደተሸነፈ የሚያሳይ ነበር። 3ቱ የእስራኤል ክፍለ ጦሮች በየግንባራቸው ድል እየቀናቸው ሲገሰገሱ፣ የአየር ክልሉን ያለ ስጋት ጠላቱ የተቆጣጠረበት የግብፅ እግረኛ ሰራዊት ክፉ ጉዳት ደረሰበት። የግብፅ ዲፕሎማት መሐመድ ሬይድ እንደ ጻፉት በአንድ ቀን ውጊያ ብቻ 10000 የግብፅ ወታደሮች ተገድለዋል። እስራኤሎቹ ጀነራሎች እነ አሮን ሻሮን በሲናይ ያለው የግብፅ ክፍለ ጦር
እንዳይረዳዳ ስለቆራረጡትና መጓጓዣውንም ስለወደሙት በሲናይ በራ መንቀሳቀስ አስቸግራቸው በሺ የሚቆጠሩ ወታደሮች በውሃጥምና በመግብ ጦት የረጅም ርቀት ሲጓዙ ሞተዋል። የሚሸሹትንም የግብጽ ወታደሮች የራሳቸው የጦር መኮንኖች በጥይት እየመቱ ቢያስፈራሯቸው ሊያግዷቸው አልቻሉ። የሚማረከው ወታደር ስለበዛ የግብጽና አዛዦች ብቻ እስራኤሎቹ እየማረኩ ሌሎቹን መንገድ ያሳዩ ይሸኙአቸው ነበር ተብሏል። ይህ ድርጊት የግብጽን ሠራዊት ብቻ ሳይሆን የህዝቡንም ሞራል ክፉኛ ጎድቶት ቆይቷል። በጦር መሳሪያም በወታደርም ብልጫ ያላት ግብጽ በአነስተኛ ኃይል በተሰለፈችው እስራኤል ተሸነፈች። አሰቃቂና አዋራጁን ሽንፈት የተረዱት ፕሬዝዳንት ናስርና የጦር ሚኒስትራቸው በሁሉም ግንባሮች ሙሉ ማፈግፈግ እንዲደረግ ትእዛዝ አስተላለፉ። ግን ከነርሱ ትእዛዝ በፊት ሰራዊታቸው እየተበተነ ነበር። አሜሪካኖች 10 ቀናት፣ እንግሊዞች ከ7 እስከ 8 ቀን ሊወስድ ይችላል ብለው የገመቱት የእስራኤልና የአረቦች ጦርነት በ6 ቀናት ውስጥ ተጠናቀቀ። እስራኤል በግብጽም በሶርያም በጆርዳንም ግንባር አሸናፊ ሆና ይዞታዋን አሰፋች። የስዊዝ ካናልን ጨምሮ የሳይናይንና ጋዛን ከግብጽ ስትወስድ የጎላን ተራራዎችን ከሶርያ ኢየሩሳሌምንና እስከ ዮርዳኖስ ማዶ ድረስ ዌስት ባንክን ጭምር ከዮርዳኖስ ወሰደች። በተለይ ግብጽ የተሸነፈችበት ደረጃ የከፋ በመሆኑና ሰፊ ምድሯን በማስወሰዷ ለሕዝቧና ለመሪዎቿ የሚያዋርድ አጋጣሚ ሆኖ ታያቸው። ግብጽ 15,000 የሚገመቱ ወታደሮች ሲሞቱባት 4,300 ወታደሮቿ ተማርከውባታል። እስራኤል በሁሉም ግንባር 900 የሚሆኑ ወታደሮች ሲሞቱባት 4,517 ቆስለውባታል። 15 የሚሆኑ ወታደሮቿ ተማርከዋል። የጦርነቱ አስከፊ ፍጻሜ በግብጽ ሕዝብ ዘንድ ቁጣና ቁጭት ፈጠረ። ወታደሮቻቸውን ብቻ ሳይሆን በከፍተኛ ግዥና ብድር የሰበሰቧቸውን ዘመናዊ የጦር መሳሪያዎቻቸውን የወደሙባቸው ፕሬዝዳንት ናስር ሥልጣናቸውን እንደሚለቁ ለሕዝባቸው ተናገሩ። በቴሌቪዥንና በሬዲዮ ባስተላለፉት መልእክት ለሽንፈቱ ሙሉ ኃላፊነት ወስደው ምክትላቸው ሥልጣኑን እንደሚረከቡና እርሳቸውም እንደ ማንኛውም ዜጋ እንደሚኖሩ ተናገሩ። إلى نقطة هامة في هذه المكاشفة وندموتشي بدلم هنا بشنفت بتافاجم بمرارام ساعتات عند لا يتكمتن ونتوني من نقاقرنا يمووعيت لما دلن بزيا من قدمنو تككلن يون مسمر لما يازي من نيشلو عهون بلباتشن بمن مرمرو نتبلاي درسنال يتلاي يوم كنياتوش بيتكاسم لتفتروش قر حالا في النتي اللبنم مالا تايدلم بزيه يكاو الساعت يودكاتون حالا في النت مولو بمولون دمن نوست ونتونا نقراتشو هالو ከዚህ በኋላ የሁላችሁንም ርዳታ የሚፈልገውን ውሳኔ ወስኛለሁ። ከማንኛውም የመንግስትና የፖለቲካ ኃላፊነት ለቅቄ እንደማንኛውም ዜጋ ለመኖር ወስኛለሁ። በሕገ መንግስቱ መሰረት ምክትል ፕሬዝዳንቱ ወንድሜና ወዳጄ ዘከሪያ ሙህዲን የፕሬዝዳንትነት ስልጣኑን ተረክቦ አገሪቱን ይመራል። عن اي منصب رسمي واي دور سياسي አንዳንዶች እንደጻፉት የፕሬዝዳንቱ ካድሮች ባቀናብሩት ድርጅታዊ ቅስቀሳ ጥቂቶች እንዳሉት በህዝቡ ፍላጎት ስልጣኔን ለቀቀው ባሉ ማግስት ከስልጣን አትለቅብንም የሚል ሰልፍ በካይሮ ተካሄደ። ፕሬዝዳንት ናስርም እንቢ ካላችሁኝማ መቼስ ምን አደርጋለሁ ብለው በስልጣን ወንበራቸው ተመልሰው እስከ ህይወታቸው ፍጻሜ የዮም ኪፑር ጦርነት መስከረም 25 65 ዓመተ ምህረት የግብጽ የጦር ኃይል ከስድስቱ ቀን ጦርነት በኋላ የተሳቀቀና ሞራሉ የተነካ የተዋረደ ሆኖ ይታይ ነበር። በጀመሩት ጦርነት ከፍ ባለ ደረጃ የሰውና የቁሳቁስ ጉዳት ደርሶባቸው የሴናይን በረሃም ሰፊ ግዛታቸውን በስድስት ቀን ብቻ በማጣታቸው በራሳቸው ህዝብ ዘንድም የተገለሉ ሆኑ። ወታደራዊ የደንብ ልብሳቸውን በካይሮ ከተማ ለብሰው በሚታዩበት ጊዜ ህዝባቸው የሚያሳያቸው የከፋ ፊት እያሸማቀቃቸው ከስራ ውጪ የሲቪል ልብስ እስከ መልበስ ደረሱ። አንድ ጊዜ ወታደራዊ የደንብ ልብሱን የለበሰ የጦር መኮንን በታክሲ ለመሳፈር ያስቆመዋል።
የታክሲው ሹፌር ቆም ብሎ በሲና የበረሃ በእግር ለመሮጥ ካሁኑ መለማመድ አይሻልህም ብሎት ጥሎት መሄዱ ለወታደሮቹ መናቅ እንደ ማሳየ ሆኖ ሲነገር ቆይቷል። ናስርን የተኩት ፕሬዝዳንት አንዋር ሳዳት ያንን የግብጽ የጦር ኃይል ውርደት በክብር ሽንፈቱን በድል ለመለወጥ የኃይል እርምጃ መውሰድ እንደሚገባ አመኑበት። ስለዚህ ለሶስት ዓመታት ሁለንተናዊ የጦር ዝግጅት አደረጉ። በየንግግራቸውም ጣልቃ መሬታችንን በሰላም ካልተመለሰልን ሚሊዮን ወታደሮችን መሥዋዕት ለማድረግ ዝግጁ ነን ማለት ጀመሩ። ከሶቪየት ኅብረት በግዥና በእርዳታ ዘመናዊ የጦር መሣሪያዎች ሚግ 21 እና የአየር መቃወሚያዎችን ቲ 55 እና ቲ 62 ታንኮችን አርፒጂ ጸረ ታንክ መሣሪያዎችን ለሰራዊታቸው አስታጥቀዋል። ወታደሮቻቸውንም በሶቪየት አሰልጣኞች አሰልጥነዋል። በስድስቱ ቀን ጦርነት የነበሩትን አዛዦችም ብቁ ናቸው በተባሉ አዛዦች ተክተዋቸዋል። ጦራቸውን አደራጅተው በጥብቅ ምስጢር ካጋራቸው ከሶሪያው ፕሬዝዳንት ሐፌዝ አልአሳድ ጋር በጋራ እስራኤልን ለመግጠም ተዘጋጁ። ምክክራቸውም የግብፅ ጦር የስዊዝ ካናልን አስለቅቆ የሳይናይ በረሃንን ሲቆጣጠር፣ በተመሳሳይ ቀን ሶሪያ በጎላን ተራራ ላይ በሰፈረው የእስራኤል ጦር ላይ ትዘምትበታለች። ግብፅ የጦር ልምምድ በሚል ሰበብ በሲናይ በስዊዝ መተላለፊያ አካባቢ በድንበሩ አጠገብ ከፍተኛ የጦር ልምምድ አደረገች። እንቅስቃሴው ከልምምድም በላይ መሆኑ ተገምቷል። ግን እስራኤሎች ባለፈው ድላቸው ተኩራርተው የሚያዩትና የሚሰሙትን ማመን አልፈለጉም። የእስራኤል የመረጃ ኃላፊዎች ግብፅና ሶሪያ ለጦርነት እንደተዘጋጁ 11 የሚሆኑ መረጃዎች ደርሰዋቸዋል። ግን በጊዜው ሊቀበሏቸው አልፈለጉም። የሞሳድ ኃላፊ ዛሚር ጎረቤቶቻቸው በዚያ ደረጃ ተጠናክረው ጦርነት ለመጀመር ይበቃሉ ብለው ስላላመኑ የሚደርሷቸውን መረጃዎች ሊጠቀሙባቸው አልፈቀዱም። ጦርነቱ ከመደረጉ ሁለት ሳምንታት በፊት በአሌክሳንደሪያ ከፕሬዝዳንት ሳዳት እና ከፕሬዝዳንት አልአሳድ ጋር የተገናኙትና የትብብር ጥያቄ ቀርቦላቸው የነበሩት የዮርዳኖሱ ንጉሥ ሁሴን ለጠቅላይ ሚኒስትር ጎልዳ ሜር ግብፅ እና ሶሪያ ጦርነቱን ለመጀመር እንደሚፈልጉ በጥቅሉ ጠቁመዋቸዋል። በስድስቱ ቀን ጦርነት ወቅት በሳይናይ የደቡብ ክፍለ ጦር አዛዥ የሆኑት ሜጀር ጄኔራል ሻሮን አካባቢውን ለመጎብኘት ብቅ ባሉበት ወቅት የግብጾች የጦር ልምምድ ከልምምድ በላይ ያለፈ መሆኑንና የስዊዝ መተላለፊያውን ለመያዝ እየተዘጋጁ መሆኑን አምነው ነበር። እምነታቸውንም ለተኳቸው የክፍለ ጦሩ አዛዥ ጄኔራል ነግረዋቸዋል። ግን እስራኤሎቹ ቀድሞ ባገኙት ድል ተኩራርተው ስለነበረ ከቁም ነገር አልወሰዱትም። ይህ ቸልታቸውም ለእስራኤል ወታደሮች ጉዳትን፣ ለሹማምንቱም ተጠያቂ እንዲሆኑ አድርጓቸዋል። መስከረም 25 1965 ዓ ም የእስራኤሎቹና የአረቦቹ የጾም ቀን ገጥሞ ነበር። እስራኤሎቹ በምኩራብ ተገኝተው የሚጸልዩበት የወሩ መጀመሪያና ቲሸር የሚሉት የዓመት በዓላቸው ነው። በዚህ ቀን ከፈጣሪያቸው ምሕረት የሚጠይቁበት ቀን ስለሆነ በጾምና በጸሎት ያስቡታል። ለግብጾቹም የረመዳን ጾም ወቅት ነበር። መስከረም 25 በዩም ኪፑር እንደተለመደው የበዓል ቀን ነበር። አብዛኞቹ እስራኤላውያን ለጸሎት ወደ ምኩራባቸው ሲሄዱ፣ ሌሎችም በተለመደ እንቅስቃሴያቸው ላይ ነበሩ። ፀሐዋ ስትፈነጥቅ የእስራኤል ራዲዮ የግብፅና የሶሪያ ጦር ወሰን አልፈው መግባታቸውን፣ ሕዝቡም ወደ መከላከያ ዋሻው እንዲገባ እያከታተለ ማስተላለፍ ጀመረ። የሬዲዮ ስርጭቱ እየተሰማ ባለበት ወቅት የሳይናይ ሰማይ በጀቶች ብራቅ ድምፅ ተረበሸ። የቦምብ ውርጅብኝ በሲናይ የተለያዩ ቀበሌዎች ላይ አንባረቀባቸው። ጦርነቱ ተጀመረ። በከፍተኛ ምስጢር የተቀናጀው የግብፅና የሶሪያ ዘመቻ በመጀመሪያው ቀን የእስራኤሉን ጦር በታተነው። ለእስራኤልም ለዓለም አስደናቂ ምት ነበር። ያልጠረጠረችው እስራኤል በተከፈቱባት የጦር ግንባሮች ሁሉ ተመነጠረች። የግብፅ ጦር በሳይናይ ሦስት ግንባር ተሰልፎ በስድስቱ ቀን ጦርነት የተኩስ ማቆም ስምምነት በተፈራረሙ ጊዜ የነበረውን ወሰን አልፎ ወደ ስዊዝ ካናል ገሰገሰ። በመተላለፊያው የነበረውን የእስራኤል ጦር ደምስሶ የብረት ድልድዩን አንጥፎ የስዊዝ ካናልን ተቆጣጠረ። ዘመናዎቹ የግብፅ ጦር ጀቶችም የእስራኤልን ራዳርና ሚሳኤል ጣቢያዎች
በታተኗቸውና አየሩንም ተቆጣጣሩት። በወረራው አስደንጋጭ ምት የደረሰባት እስራኤል ሰራዊቷን ወደ ሳይናይ አንቀሳቀሰች። የእስራኤል ጦር በመከላከል ላይ ተወሰነ። በየግንባሩም ከባድ ጉዳት ደረሰበት። የግብፅንም ጦር መልሶ ለማጥቃት ቀናቶች ወሰዱበት። ጠቅላይ ሚኒስትር ጎልዳ ሜር አሜሪካ አስቸኳይ እርዳታ እንድትልክላቸው ለመኑ። አለበለዚያ ያላትን አቅም ሁሉ እንደምትጠቀም አስታውቀዋቸው ነበር። ፕሬዚዳንት ኒክሰን ዘመናዊ ታንኮችና የጦር መሳሪያዎች በፍጥነት ወደ እስራኤል እንዲላኩ አዘዙ። ያላትን አቅም ማለት የኒውክለር መሳሪያ መጠቀምንም ስለሚጨምር አሜሪካኖቹ የሰጉት ስለዚህ ነው። አሜሪካ ስለ ግብፅ ጦር አሰላለፍ በሳተላይት የምታገኘውን መረጃ ለእስራኤል በማስተላለፏ ግብጾች ያልተቆጣጠሩትን ስትራቴጂካዊ ቦታ መኖሩን እስራኤሎች ተገነዘቡ። በሰሜን ግንባር በኩልም ወታደሮቻቸውን በዚያ ቦታ አስገብተው የግብፅን ክፍለ ጦር ከኋላው ከበቡት። በሁለቱም ግንባሮች ከፍተኛ ውጊያ ተካሄደ። የጦር አዛዡ ጀነራል ሻሮን እንደሚሉት በአንድ ቀን ብቻ በመቶ የሚቆጠሩ የእስራኤል ወታደሮች በጦርነቱ ሞቱ። It was a terrible night. I think the death night. እጅግ አስደንጋጭ ሌሊት ነበር። የሞት ሌሊት ነበር። ከኔ ክፍለ ጦር 300 ሲሞቱ 1000 ያህል ቆሰሉ። ስለዚህ ሁላችንም ከአዛዥ እስከ ወታደር እንዋጋ ነበር። እንደዚያ አይነት ምሽት ገጥሞኝ አያውቅም። ግን ከቀን ወደ ቀን እስራኤል ኃይሏ እየተጠናከረ ከመከላከል ወደ ማጥቃት ተሸጋገረች። ከአንድ ሳምንት ከፍተኛ ውጊያ በኋላ እስራኤል የተወሰዱባትን አካባቢዎች አስመለሰች። ከምድር የሚተኮሱ የግብፅ ሚሳኤሎችና የአየር መቃወሚያዎችም የአየር ኃይሏን አላንቀሳቀስ ብሎት የነበረውን የግብፅ አየር መደብ በእግረኛ ጦሯ የተሳካ ጥቃት ፈጸመችበት። አብዛኛዎቹን የግብፅ የአየር መቃወሚያዎችም በመደምሰሷ የአየር ኃይሏ የግብፅን ጦር ለማጥቃት ተመቸው። ፕሬዚዳንት አንዋር ሳዳት የመጀመሪያው ጥቃት ከተሳካ በኋላ ሰራዊታቸው የስዊዝ ካናልን ተቆጣጥሮ ወደ ሲናይ ዘልቆ ከመግባት እንዲዘገይ ያዘዙ። በዚህ አጋጣሚ የእስራኤል ጦር ኃይሏን ወደ ሶሪያ ለማዞር ተመቻት። የሶሪያው ፕሬዚዳንት አላሳድ በሳዳት እርምጃ ተናደው እንደ ስምምነታችን አልፈጸመም ሲሉ ለሶቪየት ኅብረት አመለከቱ። የሶቪየት ኅብረት ጠቅላይ ሚኒስትሩም ካይሮ ድረስ መጥተው ጥቃቱን እንዲቀጥሉ ሳዳትን ተጫኗቸው። የጦር መሳሪያ አስታጣቂያቸው የሆኑትን የሶቪየቶችን ጫና መግፋት ስለማይችሉ ጦራቸው ዘልቆ እንዲገባ ፈቀዱ። ኢታማጆር ሹማቸው ግን ሐሳቡን በጥብቅ ተቃወሙ። እምቢ ካልክ ጦር ፍርድ ቤት አቀርብሃለሁ አሉን ፕሬዚዳንቱ ይላሉ ኢታማጆር ሹሙ በኋላ በሰጡት ቃለ መጠይቅ። ሁለተኛው እንቅስቃሴ ኢታማጆር ሹሙ እንደፈሩት ለግብፅ ጦር አመቺ አልሆነለትም። ወደ በረሃው ጠልቆ በገባ ቁጥር በእስራኤል ጦር እየተቆራረጠ ተከበበ። ፕሬዚዳንት ሳዳት ጦርነቱ ውጤታማ መሆኑን ሲረዱ ለፓርላማው ንግግር ለማድረግ በሄዱበት ወቅት ሕዝቡ በየመንገዱ ወጥቶ ጨፈረላቸው። ፓርላማውም ለረጅም ሰዓት አጨበጨበላቸው። እርሳቸውም በፈገግታ እጃቸውን ዘርግተው ምስጋናውን ተቀብለው የድል ንግግራቸውን አደረጉ። ፕሬዚዳንት ሳዳት በካይሮ በድል አድራጊነት መንፈስ ለፓርላማው በሚናገሩበት ወቅት የእስራኤሏ ጠቅላይ ሚኒስትር ጎልዳ ሜርም በቴልአቪቭ ለፓርላማው ጦራቸው ወደ ማጥቃት ተሸጋግሮ ቦታዎችን እያስመለሰ መሆኑን እየዘረዘሩ እየተናገሩ ነበር። የግብፅ ሹማምንትና ሕዝቦችም ሰራዊታቸው እየተጠቃ መሆኑን የሰሙት ከእስራኤል ሬዲዮ ነው። ጦርነቱ በተጀመረ ሰባተኛው ቀን የእስራኤል ጦር ስዊዝ ካናልን መልሶ ተቆጣጠረ። በተከታታይም የግብፅን ሰራዊት ከያዘው ቦታ ነቀለው። በተለይም ዘመናዊ ታንክ የታጠቀው 62ኛው ብርጌድ 80 በመቶ የሚሆነው ኃይሉ ከጥቅም ውጪ መሆኑ የግብፅን ኃይል ክፉኛ ጎዳው። የግብፅ ጦር በባህርም በምድርም በአየርም እየተጠቃ ቦታውን ለቀቀ። የእስራኤል ጦር ከካይሮ 101 ኪሎ ሜትር ርቀት ላይ ደረሰ። የግብፅ ሦስተኛ ክፍለ ጦርም ተከበበ። በርካታ ወታደሮችም ተማረኩ። ድል እንደዞረባቸውና በርካታ የጦር መሳሪያዎቻቸውና ወታደሮቻቸው ከጥቅም ውጪ መሆናቸውን ሲረዱ
ሳዳትና የመከላከያ ሚኒስትራቸው አጠቃላይ ማፈግፈግ እንዲደረግ ትዕዛዝ አስተላለፉ። ፕሬዝዳንት ሳዳትም የተኩስ ማቆም ስምምነት ለማድረግ መዘጋጀታቸውን ነገሩ ይላሉ በካይሮ የሶቪየት አምባሳደር የነበሩት። አሜሪካና ሶቪየት ተኩስ እንዲቆም በየበኩላቸው ጫና አድርገው ጦርነቱ ከ17 ቀናት በኋላ ተቋረጠ። በጦርነቱ በድጋሜ ግብጽ ተሸንፋ እስራኤል በወረራ ያዘቻቸውን ቦታዎች መልሳ ተቆጣጠረች። በ17ቱ ቀን ጦርነት ግብጽ በይፋ ባትገልጸውም 5000 ወታደሮቿ ሲገደሉባት 8300 የሚሆኑ ወታደሮቿ ተማርከዋል። እስራኤልም 2800 ወታደሮቿ ሲገደሉባት 300 የሚሆኑ ወታደሮቿ ተማርከዋል። በ17ቱ ቀን ጦርነት ግብጽ የሳይናይን ግዛት ለማስመለስ ባልችልም ግን ድሉ የኔ ነው ትላለች። ምክንያቱም ፕሬዝዳንት ሳዳት እንደሚሉት መጀመሪያውኑ ጦርነቱን የጀመሩት መሬት ለማስመለስ ሳይሆን የተዋረደውን የግብጽ ሰራዊት ሞራል ከፍ ወደሚያደርግ ክብር ለማምጣት ነው። የእስራኤልን ጦርም መበታተን እንደሚቻል ለማሳየት ነው። It was aimed as a limited operation. The land was not my aim at all. አላማው ለተወሰነ ግብ ብቻ ነበር። የመሬት ጉዳይ ግብ ያልነበረም። የፈለኩት ለመላው ዓለም የእስራኤል ደህንነት እንደሚፈረከስ ማረጋገጥ ነበር። ስለዚህ ካናሉን አልፈን ወታደር እንዳይገባበት የተወሰነውን መስመር ማያዝ ነበር። አላማዬ ይሄው ነበር። Capture the barley fly. This were my aims. ፕሬዝዳንት አንዋር ሳዳት የግብጽ ወታደሮች ሞራል ከፍ እንዲለማድረግ የዩም ኩፉርን ጦርነት እንደ ታላቅ ድል ቆጥረው ቀኑን የወታደራዊ ሰልፍ የሚከበርበት አድርገውታል። በኋለኛው ታሪኳ ወታደራዊ ድል የማታውቀው ግብጽ የዩም ኩፉርን ጦርነት ብትሸነፍበትም ድል ያገኘሁበት ቀን ነው ስትል ለራሷ አምና ታላቅ በዓል አድርጋበታለች። ፕሬዝዳንት ሳዳትም ያንኑ ድል በሚያከብሩበት ቀን ነው ለመገደል የበቁት። ምንም ድል አድርገናል ቢሉ ለሽንፈቱ ተጠያቂ ናቸው የተባሉ የግብጽ ጦር አዛዦች የታማጆር ሹሙ ጭምር ከኃላፊነታቸው ተነስተዋል። እስራኤልም በታሪኳ አይታ የማታውቅ ለአጭር ቀናትም ቢሆን ሽንፈትና የሰውና የቁስ አደጋ ስለደረሰባት በሹማምንቱ ላይ ተቃውሞ ተቀሰቀሰባቸው። መረጃ እየደረሳቸው በዝንጋታ ያልተነተኑ ያልተጠቀሙበትም የሞሳዱ ኃላፊና የወታደራዊ መረጃ ተንታኞች አዛዥ ጀነራሎች ከኃላፊነታቸው ተወገዱ። ጠቅላይ ሚኒስትር ጎልዳ ሜርና የመከላከያ ሚኒስትሩ ሙሼ ዳያንም ከጦርነቱ 4 ወራት በኋላ በተቃውሞ ኃላፊነታቸውን እንዲለቁ ሆነ። የሊቢያ እና የግብጽ ጦርነት። ግብጽ በጦርነት ታሪኳ በመለስተኛ መልኩም ቢሆን የሚጠቀስላት ከሊቢያ ጋር ያደረገችው ጦርነት ነው። ለሶስት ቀናት የቆየው የግብጽና የሊቢያ ጦርነት መነሻው የመሪዎቹ ጥላቻ ውስጥ መግባት ነበር። ከዩም ኩፑር ጦርነት በኋላ እስራኤልና ግብጽ ወደ ሰላም ድርድር ተመለሱ። ግብጽም በጦርነት ባይሳካላትም በእርቅ የሳይናይ በረሃን አስመለሰች። ፕሬዝዳንት ሳዳትም እስራኤልን ጎበኙ። በዚህ ድርጊታቸው የአረብ ሀገራት መሪዎች ሁሉ ተጣሏቸው። በተለይ ከኮሎኔል ጋዳፊ ጋር ወደ መረረ ጥላቻ ገቡ። ሳዳት ሊያስገድለኝ እያሴረብኝ ነው እያሉ ጋዳፊን ሲጠረጥሯቸው ለመሪነት የማይመጥን ባዶ ጭንቅላት ያለው ነው ይሏቸዋል። ጋዳፊ በበኩላቸው የአረቦችን አጀንዳ ለእስራኤል አሳልፎ የሰጠ ከሃዲ ነው ይሏቸዋል። ጋዳፊ ሰራዊታቸውን ወደ ግብጽ ድንበር አስከተቱና ከድንበር ጠባቂዎች ጋር ግጭት ፈጠሩ። ሐምሌ 14 65 ዓመተ ምህረት የሊቢያ ታንኮች የግብጿን ሳሎም ከተማ በወረራ ተቆጣጠሩ። የግብጽ መከላከያ ኃይልም ጋዳፊን ከስልጣን ለማስወገድ ያስችላል ያለውን እቅድ ነደፈና በብረት ለበስ የተደራጀ ጦሩን በሊቢያ ግዛት 25 ኪሎ ሜትር ዘልቆ ገባ። በግጭቱ ሊቢያ 60 ታንኮች ተደመሰሱባት። ከናስር የአየር መደብም የሚነሱ የግብጽ የጦር ጀቶች የሊቢያን የጦር ማከማቻ አወደሙባት። ሳሎምንም ከሊቢያ መልሰው ነጻ አደረጓት። በዚያ ግንባር ሊቢያ ከ25000 እስከ 35000 የሚደርሱ ወታደሮች አሰልፋ ነበር። 80 የጦር ጀቶች በመርሳ መትሩህ የአየር መደብ ሆነው እንዲጠባበቁ ስታደርግ 150 ታንኮች አዘጋጅታለች። ግብጽም በበኩሏ 40000 ሰራዊት ያካተቱ 2 ክፍለ ጦሮች ከኮማንዶ ባታሊዮን ጋር ወደ ድንበር ልካለች።
በሊቢያ ድርጊት ግብጽ በሙሉ ኃይሏ ወረራ ታደርጋለች ተብሎ ሲጠበቅ ሳዳት ከዚያ በላይ ለማለፍ አልፈለጉም። ምክንያቱም ከእስራኤል ጋር መታረቃቸው ከአረብ ሀገሮች መሪዎች ጋር አቃርኗቸው ነበርና አረብ ሆኖ የአረብ ሀገርን ወረረ እንዳይባሉ ሰጉ። ከዓመት በፊት ከእስራኤል ጋር በተደረገው ጦርነት የዳሸቀው የግብጽ ምጣኔ ሀብትም በሌላ ጦርነት የሚያሳትፋቸው አልሆነላቸውም። የሁለቱ መሳሪያ አስታጣቂ የሆነችው ሶቪየት ኅብረትም ዘመቻውን አትወድላቸውም። በዚያም ላይ የፍልስጤሙ ፒኤልኦ መሪ ያሲር አረፋትና የአልጄሪያው ፕሬዝዳንት ቡሜዳያን ተኩስ እንዲቆም ሽምግልና ያዟቸው። ሊቢያም ቢሆን 32,000 በሚሆነው የጠቅላላ ሰራዊቷ አቋም ግብፅን ያህል አገር ለመውጋት እንደሚያስቸግራት ጋዳፊ ተረድተዋል። ሊቢያ ብቁ የሆኑና ብቃት ያላቸው አብራሪዎች የተዋጊ ጀቶቿን ቁጥር ያህል አልነበሯትም። ስለዚህ ሰራዊታቸውን ከግብፅ ምድር አስወጡ። ሊቢያና ግብፅ ጦራቸውን ሰበሰቡና ከሦስት ቀናት ፍጥጫ በኋላ ወደ የሰፈራቸው ገቡ። ሰራዊታቸውን ሲሰበስቡ ስምምነት አላደረጉም፣ አልተነጋገሩም። ሁለቱም በየራሳቸው ምክንያት አልደርስበትም አይድረስብኝ የሚል መልእክት በሽማግሌዎች በኩል ተለዋውጠው እየቤታቸው ገቡ። በዚያ ጦርነት ድንበሯ የተጣሰባት ግብፅ አሸናፊ ሳትባል ቀረች። ከዚያ በኋላ ሁለቱ መሪዎች የጥላቻ ሴራቸውን ሲያደቡ ቆዩ። በሴራው በኩል ኮሎኔል ጋዳፊ ተሳክቶላቸዋል። አንዳንዶች እንደሚሉት ባስተባበሩት ሴራ ፕሬዚዳንት አንዋር ሳዳት ተገደሉ። ይህ የግብፅ የጦርነት ቁንጽል ታሪክ ነው። አብራችሁን ስለቆያችሁ እናመሰግናለን።